ዛሬ ይሄው በድሪያፋ ብዬን ያለውት አንድ ከባድ ቦታ ግብዣ አለብን። እሷ የ13 ዓመት ልጅ ሆና እኔ የ10 ዓመት ልጅ ሆኜ ተጋባን። እንደውን ሴት አረካሰችም። በ17 ዓመት ልጅ ወለድኩ። በጨረቃ ራስ ትልኛለች። ጠዋት እረኛ ስለሚሆን እኔ ሰላም፣ እንዴት ናችሁ? ደህና ናችሁ? የአንደርቲ ቤተሰቦች አላችሁ? እኛ በጣም ደህና ነን። እኔ ያላልኩት የሁሉ ማህበረሰብ አብሮኝ ስላለ ነው። እኔ የምለው ግን አራት መጫን ይቻላል እንዴ? ኃይሌ ይቻላል? አይቻልም ማለት እና ህገ ወጥ ሆነ ነው? ልትወርድ ነው? ዛሬ ይሄው በድሪያፋ ብዬ ነው ያለሁት። ጓደኞቼም እንዲሁ አንድ ከባድ ቦታ ግብዣ አለብን። አንድ ትልቅ ሼክ ናቸው ቤታቸው ጋብዘውናል። በእርግጥ ታውቃችኋላችሁ፣ ካሁን በፊት የሂሪዮሌን አልበም ስናስመርቅ ከመራቂዎቻችን መሀል አንዱ ነበሩ። ፍቅር እስከ መቃብር እንላለን እኛ ከዛሬ 50 ዓመት በፊት ትዳር ስናረግ። የዘመኑ ደግሞ ፍቅር እስከ ሳምንት ይላል። ከእንደዛ አይነት ፈጣሪ ይሰውራችሁ፣ ፍቅር እስከ መቃብር ያድርግላችሁ። በጣም ደስ የሚሉ ጨዋታ የሚያውቁ በጣም መልካም ሰው ናቸው። ዛሬ ደግሞ እስቲ ቤቴን ይዩ ኑ እስቲ እናንተ ልጆች ይለፍላችሁ ብለው ጠሩንና ቤታቸው ልንሄድ ነው። አብረን እንድንሄድ እየጋበዝናችሁ ነው ማለት ነው። አሪፍ ጊዜ ይኖረናል ብዬ አስባለሁ። በዛ ላይ የናቲ ልደት ነው። ናቲ ማለት የቢቲኤም አባል ነው፣ ናትናኤል። ይሄ ፎቶ ላይ የምትመለከቱት ማለት ነው። መልካም ልደት ናቲ። መልካም ልደት፣ ሃፒ በርዝዴይ ማን። መልካም ልደት ብለንሃል፣ እንወድሃለን። እድግ እድግ በል። ለነገሩ አርጅተሃል። ጉድ ላክ። እዛው እንገናኝ። برتو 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 በላን ጠጣን ያላረግነው ነገር አሁንም ቡና እየጠጣው ነው። ግን ቡና እየጠጣው እስቲ አንዳንድ ነገር ለምን አንጫወት? በጣም ብዙ የህይወት ልምድ ተሞክሮ በዛ ላይ ደግሞ በጣም ብዙ ቦታ ላይ ሽማግሌ በመሆን ብዙ መድረኮች ላይ ይገኛሉ፣ የእኛን መድረክ ጨምሮ ማለት ነው። መቼም ሰው እዚህ ደረጃ ላይ ሲደርስ ዝም ብሎ ድንገት አይደለም፣ የራሱ የህይወት መንገድ አለው እና ያለፉበትን እንደው በትንሹ እንዲነግሩን እና እኛ ከመሀል የምንማረው ነገር ብዙ ይኖራል እና እሱን እንድንማማር ነው። ቀደም ሲል አንድ አባት ቤት እንሄዳለን ያልኩት እንጂ ስምም አላስተዋወቅኩ። እስቲ ከሱን ጀምርና ከዛ የተወለዱ እንዴት ነበረ አስተዳደግስ የሚለው እናውራ። ብስምላህ አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ አላ ነቢይና ሙሐመድን ወረሱሉላህ ሰለላሁ ዐለ ሙሐመድ ወዐለ አሊ ሰይድና ሙሐመድ። በመጀመሪያ እናንተንም ሰብስቦ እዚህ ላደረሰው ፈጣሪ ምስጋና ይገባው። የትም የምትሆን ጀግና አንቺን የሚያድርግልኝ ሰብስብሽ እያበላሽው ያለሽው የአንቺንም የሚዲያ የቢሮ ሰራተኞቹን ፈጣሪ ለትልቅ ቦታ ያብቃቸው። እኔ ስሜ ሀጂ ኢብራሂም በሪሶ ቡሼ ይባላለሁ። የተወለድኩት በአዳም ትልቅ ጉዶ ኮምቦልቻ በአነኑ ሽሾ በዱሮ አጠራር ሽሾ ተወራ ቀበሌ ገብሬ ነበር። በ1956 የተወለድኩ
ሰውኔ ብቻኛ የሚወዳትና የሚያከብራት ደግማለሁኝ ብቻኛው እኔም ብቻ ፈጣሪ ሰጣት እኔ በፊት ለሴቶች ነበርኩ ግን ከአስር አመት በኋላ ነው እኔን ያገኘችው በስንት ፈተና እኔን አሳድጋ ማሳደግ ብቻ እኔን ለማግኘት ራሱ ፈጣሪን አስቸግራ እኔን ላገኘችው እናቴ ፈጣሪ ነፍሷን በየነታ ኖርልኝና ዛሬ እኔ ስላ አየች እንደዚህ ነድቼ እንደዚህ አርሲ ሄጂ ከቀርሳ ስንዴ ገዝቻለሁ ገብስ ገዝቻለሁ አተራ ገዝቻለሁ ባቄላ ገዝቻለሁ ሽምብራ ገዝቻለሁ ብዬ የሚያወራውት እሷ ነው ያስተማረችኝ የአርሲ ልጅ ነች እሷ ምሳሌ አርሲ ኡቦ አካባቢ ልጅ ነች አርሲ ሆና ባሰለና በኡቦ መሀከል የተወለደች ነች እናቴ አርሲ በዛን ሰዓትም እርሻን በደንብ ስለማርስ ያንን ተመክሮ ይዛ ነው አባቴ ጋር የገበችው እኔን ምን ብላ ነበር እሷ የምትመክረኝ የሚደሃይ ሰው ንፋሶ ነው የሚጨርሶ ንፋሶ ከሰውነቱ ላይ ይታያልና ከአውኑ ሌት ቀን ማስራት አለብኝ እንትለኛለች ልጅ ሳዲጎ ሌላ ነገር ሳይ በአምስት በስድስት አመት እኔ አምሮዬ ወደ ስራ እንዲገባ አደረግኩት እኔ ካልሰራው ሰርቼ ራሴን ካልቀየርኩት እንደዚህ ንፋሶ ይገለኛል ብዬ ስጋቴ ውስጥ ላጫነች ሳትማር ሳይኮሎጂ እናንተ ዛሬ ብላችሁ ሳይኮሎጂ ሳንታ ስዳው ብላችሁ በአማርኛ በእንግሊዝኛ የምታወሩት እሷ እናንተን ቀድማ ዛሬ 60 አመት ገደማ የተናገረች እናቴ ነበረች ከዚህ ተነስተታ እኔ በቃ በ7 አመት 8 አመት እርሻም ማረስ ጀመርኩ እና ምን ትለኛለች መሰላችሁ በጨረቃ ራስ ትለኛለች ጧት እረኛ ስለሚሆን ነው ቀን ጉቶንም ቆፍሬ አውጥቼ ማታ በጨረቃ ሳርስ ጉቶ እንዳይዝ ማለት ነው በ10 አመት ምስት ዳርችልኝ ማለት ያው እሷም ትንሽ ነች እስኪን እኔን ትበልጠኛለች የመጀመሪያ ባለቤቴ እሷ የ13 አመት ልጅ ሆና እኔ የ10 አመት ልጅ ሆኜ ተጋባን ያው እንደባልና ምስት ለመሆን አይደለም ገና ለያሳድግ ሁለታችንም እናታችን ያው ሌላ ሰው ስለሌላት ያችንም እኔንም አንድ ላይ አሳደገች በ17 አመት ልጅ ወለድኩ 17 አመት እንደሆንኩ ማለት ነው ያው ልጆቹ እነዛ ተከታታ አንድ መጀመሪያ ወንድ ልጅ ተወለደ እሱ ወደ ፈጣሪ ዘንድ ሄደ እዛ በኋላ ተከታታይ ሴት ልጆች ተወለዱ እኔ አሁን ቡና ንግድ ጀመርኩ ቅድም እንዳልኩት በተወለድኩበት አካባቢ አሁን የጠራቸው ቦታ ሽሾ ተራ በሚባለው አዳም ትልቅ ድኩምልቻ ከሚባለው ዙአይ ከሚባለው አካባቢ የወጣ ሰው ስለሆንኩ ከዛ አያው ነድቼ ደህነት ሽሽት ነው አሁንም ወላይታ ገባ ወላይታ ገብቼ ቡና ከዛ ነው የምጀምረው በስፓልት ወደ 200 ኪሎ ሜትር ነው አቋራጭ ስለሚሄድ 180 ኪሎ ሜትር ነው የሚባሉ ውስታዊ ቆጩ ያን በግሬጅ ከዛ ቡና ጭኝ መጣለው ደርግ በዛን ሰዓት ይወርሳል ወይ አያዮቹም ጭምር ነው የሚወርሱብኝ ግን አጋጣሚ ሆኖ ምን ይያልኩ አንዱ እናቴ ይሄን ያሰበች አንዱ ይሄን ታታርነቱ መሰለኝ ያየው ሴት ልጅን ሰጣለው አለኝ 1979 78 ከባቢ እኔ አሁን የሴት መግባት ፍላጎት ያም አለች ያም ስላለች መጀመሪያ ማለት እሷ ያሰበች እኔ ያሰብኩ አይደለም ወንድ ልጅ የለውም ብላ እሷ ያሰበችው ከዛ
سو يي سيت لجي سيسات ان كبر نو بزان ساعات اندون سيت ارك اسيتش بزان ساعات ود نو سيت اي ني على غباوم نعمل يملو نغير اورا انت متاوروتو ايه وشتي ابابال معناتنو غنا راسين منامن يتشالي منامن يملو نغير مات أبيني مزان ساعات ما أنتم يزاري سلاسا سوست سلاسا رتمت تارك نومي أوراهم هي إنجرا ونديمي طور نومي هنيبي لت سيت ليجوري جالو مزان ساعات سيت لي تسبتو إنه مالك طور نومي هنيبي سيلين إشي ألكو دنقت كنا ليجتو هني ده يوالو على أي مال لمن يسلون يا هاي وين تقول عند زاري ايشوافن صغرو اچر بهونس عينوا فطاطا بهونس ليلى ملكوم ايه سو يودوني اسك سطان جزي دراس علايم منين تون اغبالو ا غوتشي اني ليو ولدت تشلي اي مجمرا اشين ولدت كذا بوالا اوني مناتي يسوع كوندي كوندي تقولا عن سيد أرجيج بقى ليجي عن وندي يا بزاري ليجي مالتي ناس ستين غرقر يسوع عن يسوع في اللقط للمملات عن راسه النزيني من النسون ويدارون لي استعون راسه اللي مكروه لكم كذاب على أسرار زين سمانة سبات أقرب يسوع تكتها أتاي وده أمستون دولج ولد تشيلي بقى اني بقى انا لو نفلق مالته امس تون داي بقى انا ادلم بقى انت قط المولدو النظام يولدالو كذا والا ما وين بسبا لجوج ب 50 لجوج عنده 20 مولد تشلال بيي تريت ارغاچوالو هندا جوا هندا دورو وندي ما دبدب ما چكچك يلو مولد نو انت چكچكو نو ملو انت ما تقول مولد كما تقولوا هنا اغبالو نو بقى يزبي حلافنتي بزو نبرس اغلغلو سيت قويو اغلغلو تبر سرا ما بر مراو اي وراداو مراو يوروميا مكربيت ابالو ني مراو احيا بار مران ايو تشن ارساو በነሱ አምጥቼ ቡና ሽጬ ትርፍ አግኝቼ ልጆችን 77 እንዳይራቡ አረኩት ፈጣሪ ሰባ አርጎኝ ከዛ በኋላ ህዝብ ማምራት ጀመርኩ ህዝብ ሲመራ አንድ ቀን እንደባለ ስልጣን ሆኝ ያላቀ ማኪናውን ይዤ ከርኩ ራሴ ማኪናውን ገብና ምናምን ለሮግቶች ለሸማግሎች ለቅቀይ ራሴ ሐላ ነው የምቀመጠው ሐላ بالا سلطان نجن حالا نو مكمطو انا غنات هيدالي يمنيال غنات تايالي انت زين بلا شومات ادلي انت غنا بالعالم لا تايالي يالوني مرقوني بزام مروبت اون لجوچي تازبوني يزورالو لجوچي جا ني وراو ردا زون نام አንድ ቀለታ አስከፍቶኝ አያቅም ነው ብሎ እንጂ ለታ እንደዚህ አርጎናል ባለስልጣን ወደ ሰው ሲመራ ሰው መስየም ሰው ነኝና እድለኛ ሆኜ አንድ ሰው ለታ እንደዚህ አስሮኝ እንደዚህ አሰቃይቶኝ እንደዚህ መሬት እንደዚህ ነጥቆኝ እንደዚህ አርጎኝ የሚል ሰው አላጋጠምንም ይላሉ ልጆቹ ለዚህ ምስጋና ለፈጣሪ ይገባ እኔ ለነሱ ጎንብስ ብዬ እነሱን የበላይ አርገ ህዝቡን የበላይ አርገ እኔ በታቸውኝ ነው ኖርኩት ማለት ነው ይሄ እድለኛ ሆኜ ነው እንጂ በኔው ከተገኘው ድል አይደለም ህዝብን ማክበር ሰውን ማክበር ሁለተኛ በተፈጥሮ እኔ ፈጣሪን ፈራለሁ ከተፈጣሪ በታች ደግሞ ደሃንም ፈራ ለምንድነው ደሃ ለኛ ፈተና ነው ፈጣሪ ሰው እንደሃም ያርጉ እንደኔው እጅ ያለው እግር አለው ጭንቅላት አለው እኔን ሰበብ አርጎኝ ይሰጠኛል እሱን ደግሞ ካኔ ያስቀራል ዳው ነው አንዳንዴ እንደም ይበላቶ የለኒ ቦታ ቆሞ ታያለ
ስለዚህ እኔ ሁሉንም ደሃ መርዳት ባልችል በውስጥ እረዳቸዋለሁ። ስለዚህ ደሃ ደሞ ለኛ ፈተና ነው ደሃ የሚሆነው ሰው ዳን ማናስብ ከሆነ ለዳን ማናዝን ከሆነ ፈጣሪ በእኛ ላይ ያዝናል። እኔ እኮ አንተ እናፍትላንቴ ስሰጠው ያ ስለ አንድ ደሃም ቢሆን እንድታበላ ነው ብሎን ስለማስብ ፈጣሪ ይታዘበናል። እንዳ እኔ አንቺ አሁን የሆነ ደሃን እንደዚህ ያለ አግባብ ማታያት አይተሽ ስታልፍ እኔ እንደምታዝብሽ አንቺ ፈጣሪ ይታዘበኛል ማለት ነው። ይሄ ሁላችንም ብናርግ መልካም ነው። ሌላው ብዙ ጊዜ ኢትዮጵያን ወዳለሁ። ኢትዮጵያን ሰድ ባይማኑ በቤርሳው ኢትዮጵያን ወዳለሁ። ከኢትዮጵያ ቀጥሎ ዓለም ላይ ፈጣሪ ፈጠራችን ስለ ይወዳለሁ። ሰው ልጅ እንዴት ሰው ልጅ ይሄን ቢሊዮኖች ህዝብ እንዴት ተወዳለ ብሎ ሰው ጥያቄ ሊጠይቅ ይችላል። የሚወድበት ምክንያት የሰው የፈጣሪ ፍጥረቶች ስለሆነ ፈጣሪ ከእንስሳ ለይቶ ሰው አርጎ ስለፈጠረ እነን እነሱ ሲወዳቸው እንድሚወዳቸው ስነግራቸው እነሱም ተቀላላቸው ሲበርሳቸው የማውለድ ባሪ ሊኖራቸው ይችላል ብዬ ስለማያስብ እኔ ሰው ልጅ በሙሉ ወዳለሁ። ያለልዩነት ለምንድነው ምን ብሎ ሊጠይቀው ሰው ግራ ይገባ ሰው ካለ ግራ እንዳይገባ እገልጽለታለሁ። በምን ብዬ ከአዳምና ከሔዋን የተፈጠረ ያንድና ያንድ እናትና ያንድ አባት ልጆችንን ስለሆን ለዚህ ነው ወንድሞችን ልጆችን ወዶ ብዬ ነው የምናገረው። በጣም ጥሩ። አሁን ሰው እንግዲህ በደንብ ያወቀው ይመስለኛል። ከብዙ አቅጣጫም የሚረዳ ይመስለኛል። የዚህን ዘመን ትውልድ ወጣቱን ቀደምም የኔን ጓደኞች እየመከሩ ነበርና አሁን ምን ይታዘባሉ? ወጣቱ ላይ ያለውን አሁን ያለውን ነገር እንዴት ነው የሚመለከቱት? አዲስ የሚያድጉ ወጣቶችስ ምን እንዲያደርጉ መልካም ነው? እኔ የአሁኑ ትውልድ ኢሮፕላን ይፈጥራሉ። ይሄ ወደ ሌላ ሀገር ሄደን የምናመጣ መኪና ይቀራል። እዚህ መኪና ራሱ ይፈጥራሉ ብዬ ነበር የጠበቅኩት። ምን ፈጥሮ አየው መሰለሽ? ሴት ልጆቹን አንገቱን እንደዚህ አቅፎ ሲሄዱ ነው ያየሁት። መኪና ማፍጠር ሲገባ አንተ ነው መሰለ ጀግና፣ እሱን መሰለ ጀግና። ኤሮፕሌን ማፍጠር ሲገባ እዛም የፈጠሩ ሰዎች እንደናንተ ሰዎች ናቸው። እያዘንኩ ያሉ ለአሁኑ ትውልድ እነሱ ፈጥሮ ያየሁት ሴት ልጆቹን አቅፎ ማየት ነው። ይሄ ወዴት እየወሰደ ነው ቢለህ ጠይቀኝ። በቁመና ሞቶ እያለቁ ነው ሰዎች። ከዚህ ራሳችሁን ማዳን አለባችሁ። አንድን ሴት አቅፈ ሺሻ ጠጥተ አረቄ ጠጥተ ባልሰራው ሀብት በአባቴ ሀብት እንደዚህ ከምትሞት በቁመና ይህንን እንዳትሆንና ሮፕሌንን ለማፍጠር ታገል። መኪናን ፈጥረ እዚህ ኢትዮጵያ ውስጥ መኪና ራሱ የሚመረተው እዙ ነው የሚልበት ጊዜ ቅርብ አለ። ከዛ በኋላ ሴት ጋር ማተኛት ይቻላል። ራስን ካቋቋምክ በኋላ ራስንም ሳታቋቋም ሴት አግብተህ ይህን ስራ ማስራት ትችላለህ። ድሮ የኛ ትምህርት ቤትም ስንገባ ዘር አንቆጥርም፣ ሰውንን ብለን ነው አብረን ተማርነው። እናንተ ደግሞ ዩኒቨርሲቲ ገብታችሁ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ስልጤ፣ ቤነሻንጉል እያላችሁ እየተጋዳደላችሁት የእናንተ ሬሳ ወደ እኔ እየመጣታል። ከኔ ያልተሻላችሁት ዜጋ ነው የተፈጠራችሁት እና እስቲ ከኔ የተሻለው ዜጋ ለመሆን ታገሉ። እኔ ያላደረግኩትን ስራ እናንተ አሁን መኪና ብትፈጥሩ ኤሮፕሌን ብትፈጥሩ ከኔ የተሻለ ዜጋ ነው ብሎ እኔ ግን እናንተ እየፈጠራችሁ አላችሁት። አንዴ ጉራጌ መግደል፣ አንዴ ኦሮሞ አማራ መግደል ሆነ የእናንተ ስራ። ከዚህ ራሳችሁን አስሉ። ሰው መሆናችሁ ይበቃል። ሰው ሆናችሁ ለዚህ አገር ስሩ የሚል መልክት ለማስተላለፍ ነው። ቆንጆ ጊዜ ነበረን። በቤታቸው ጋብዘው ነው እንግዲህ ይህን የመሰለ ቆይታ ያደረግነው።
ደግመን ደግመን እንመጣለን። የተለያየ ፕሮግራሞች ይኖሩናል። ሁሌ ማብረው እንደሚሆኑ ተስፋ አድርጋለሁ። ረጅም እድሜ እንዲኖሩትና ደግሞ ሁሌ መራቂ ሁሌ መካሪ ሆነው እንዲኖሩ እመኛለሁ። በጣም ነው አመሰግናለሁ። Thank you. ይቀጥል ይችላል። እሺ፣ አመሰግናለሁ።